مكالينا اديس ابابا تفاطوال اندنياو حزب تربوال سوو بتني يموتنو يكف ادغا وسط غبطوال درسولن سيل تري ادرغال ليلانياو رهاب يلم موتم يلم سم ستاطفو غصتام ستابلاشونو يالي كسال ياتو جيتاچو ردا يتغرا غيزاوي استدادرم سمونون ياوطو مغلچام يبلصغناون منغست بقطار غفغفوتال ببلصغنا ونجل لاي مسرتون يادرغو ي ابي احمد استدادر بيربهم طغبكون بيچغر እንኳን ሞርቶ ተርፎኛል እንጂ ራብንና ችግርን አትናገር የሚል አቋሙን መንግስታዊ አድርጎት እየተመረበት ነው። ችግር መናገር በዚያ መንደር ኃጢያት ነው። ከባድም ወንጀል ሆኗል። የትግራይ ግዚያዊ አስተዳደር መሬት ላይ ያለውን ችግር የማይደበቀውን መጠነ ሰፊ ረሃብ ለዓለም አቀፉ ማህበረሰብ ለማሳወቅ ያወጣው መግለጫ የ4 ኪሎ ቤተ መንግስት ሰዎች ሊያጣጥሉት ጊዜም የሚሰጡበት ጉዳይ ነበር። በኮሙኒኬሽን መስሪያ ቤት በኩል አቋሙን ያሳወቀው ያብይ አህመድ አገዛ ያቶ ጌታቸው ረዳን አስተዳደርም ዱላ ቀረሽ ቦነም ዘለፋ ነበር ምላሽ የሰጠው። ከሰሞኑ በትግራይ ክልል ከ77ቱ ረሃብና ድርቅ ጋር የሚስተካከል ድርቅና ረሃብ ቀውስ ሊፈጥር ወደሚችልበት ደረጃ የተሸጋገረ ነው በሚል የተሰጠው መግለጫ ፈጽሞ ስህተት ነው። አንደኛው እንዲህ አይነት ቀውስ ሲኖር ማወጅ ያለበት በፌደራል መንግስት በኩል ያደጋ ስጋት አመራር ምክር ቤት ነው። ይህ ዓለም አቀፍ መስፈርቶችን ማዕከል በማድረግ የተገምግሞ የሚደረስበት እንጂ ፖለቲካና ሰብአዊ ጉዳይን በማያያዝ የሚወሰን አይደለም። ምክር ቤቱ ህዝብን ቀጣይነት ወዳለው የለማ ስራ ከማስገባት ይልቅ በግምገማ ስም ለወራት ተሰባስቦ የሚቀመጥ አመራር በመቶ ሺህ የሚቆጠር ባለሙያ በታጣቂ ስም በአንድ ቦታ ለማህበራዊና ኢኮኖሚያዊ ጉዳዮች በተመደበ በጀት እየቀለቡ በምን ሞራል ነው ስለ ትግራይ ህዝብ ስቃይስ መናገር የሚቻለው? በህዝብ ሽፋን የሚደረግ የትኛውም አይነት ፕሮፓጋንዳ ተቀባይነት የለውም። የኢትዮጵያ ህዝብ እየታዘበ ባለው በዚሁ ፍጥጫ አብይ አህመድ በኢትዮጵያ ረሃብ አልገባም አይነት አስደንጋጭ መረጃ ለዓለም አቀፉ ማህበረሰብ ያስተላለፈ ነው። አማራና ኦሮሚያ ክልል በስፋት የተከሰተውን ለጊዜው ያነሳውም የለም። ለመሆኑ የሁለቱ ወገኖች ፍጥጫ ምንድነው? ማን ነው ስትከክል? ጠበቃና የጋማካሪ አብራ ንጉስን በጉዳዩ ዙሪያ አነጋግረናል። አብራችሁኑ ነው ሺ በጣም አመሰግናለሁ አብራ ንጉስ ጠበቃና የግ አማካሪ። በትግራይ ስላለው ወቅታዊ ሁኔታ የፌደራል መንግስቱና የትግራይ ግዚያዊ አስተዳደር ፍጥጫ ውስጥ እንደገቡ የሚያመላክቱ ነገሮችን ነው ያየን ያለ ነው። እንግዲህ የትግራይ ክልል ግዚያዊ አስተዳደር ሰሞኑን በትግራይ ክልል የረሃቡ አደጋ ከፍተኛ ደረጃ መድረሱን ከ1977ቱ ረሃብና ድርቅ ጋር ተመጣጣኝ መሆኑን በዛ ደረጃ የሚገለጽ መሆኑን በመግለጽ ነው ከፍተኛ አደጋ እንደተከሰተ የተከሰተው። ዛሬ ደግሞ የኮሙኒኬሽን ሚኒስትሩ ወጣው መረጃው ስህተት ነው ሐሰተኛ ነው የራሳ ቹኒ ፖለቲካ ችግር ይሄንን መጠቀሚያ እንዳታደርጉት ብለው ነው የገለጹት። እንደ ሁለቱ ፍጥጫን እንዴት መግለጽ ይቻላል? መልካም መሳይ፣ መጀመሪያ እንግዲህ ስለ ትግራይ ጉዳይ አንደጋዊ ጉዳይ እንደ ተወላጅ እንደ ኢትዮጵያዊም አስተያየት እንድሰጥ ለጋበዝከኝ በጣም ላመሰግን እፈልጋለሁ። የሁለቱም ፍጥጫ እንግዲህ ግልጽ ነው። ከዚህ በፊት ጦርነቱን ተከትሎ ፕሪቶሪያ ስምምነት ከተራረመ በኋላ ተነጻጻሪ ሰላም የሚመስል ጥይት ድምጾችን የሚያጠፋ ሁኔታ ተፈጥሯል የሚል ጥሩ መልካም ጅማሮ የሚመስል ነገር ተሰምቷቸው ነበር በትግራይ። ሆኖም ይሄ የሰላም ስምምነት በሌሎች የኢትዮጵያ አካባቢዎችም ሰላም ይዞ ስላልመጣ አገሪቱ በአጠቃላይ በቀውስ ነው ያለችው። በቀውስ ስላለች ደግሞ ትግራይ በዛ በጦርነቱ ወቅት ለደረሰባት ጉዳት መልሶ ለመገንባት እና ለማደራጀት የተደረገው መንገድ እና ስራ የለም። ያ ምክንያቱ ደግሞ በኦሮሚያ እና በአማራ ክልል ከፍተኛ ጦርነት እየተካሄደ የሀገሪቱ ሀብት በጦርነት እየፈሰሰ የሀገሪቱ የዲፕሎማሲ እና ሌሎች አጠቃላይ ትኩረቶች ወደ ጦርነቱ ስለተደረገ ነው። በዚህ መሀል ላይ ትግራይ ተረስቷል። ትግራይ የተረሳው ደግሞ በጦርነቱ ምክንያት የደረሰው ሁለንተናዊ ምስቅልቅልና ውድመትን እንዳለ ነው የተተወው። በዚህ መሀል ላይ ፕሪቶሪያ ስምምነት ከተፈረመ ወይ ደግሞ ጊዜው አስተዳደሩ ቢቋቋምም ላለፉት 9 እና 10 ወራት በትግራይ ምንም የተሰራ ስራ የለም። ያ እንደዚህ እያለ ያ ሰው ሰራሹ ጥቃትና ሰው ሰራሹ ምስቅልቅል እንደዛ እያለ በትግራይ ላይ ምን አጋጥሟል? ድርቅ በአማራ ክልልም በኦሮሚያ ክልልም አሉ። ድርቅ ጉዳይ ስለ ትግራይ ስለተነሳ ስለጎላ ነው እንጂ እኔ በአማራ ክልልም ከፍተኛ ድርቅ አለ ብዬ ነው የማምነው። ረሃብ ገብቷል ብዬ ነው የማምነው። የአማራ ክልል ዲስክሎዝድ ያልሆነው ወይ ደግሞ አጀንዳ ያልሆነው ጦርነቱ ስለሸፈነው የጦርነቱ ጉዳይ ጎልቶ ስለወጣ ነው ብዬ ነው የማምነው። በትግራይ ግን ጦርነት ስለሌለ ያ ጦርነት
ሸፍኖት የነበረው የረሃብና የድርቅ ጉዳይ አሁን ጎልቶ አፍጦ ወጥቷል። ያ ብቻ ሳይሆን ግዚያው አስተዳደሩ ጉዳዩ ምን ያህል አሳሳቢ እንደሆነ በመግለጫ ገልጾታል። ብቻ ሳይሆን ንጽጽሩ ተጠቅሞ ከ77ቱ የበለጠ እንጂ ያነሰ ችግር እንዳልሆነ በማሳየነት አቅርቧል። ይሄ እንደ አንድ ኢትዮጵያዊ ብቻ ሳይሆን እንደ አንድ የትግራይ ተወላጅ ሁኜ መረጃው ነበረኝ። በትግራይ በደቡብ ትግራይ በመስራቅ ትግራይ በማዕከላዊ ትግራይ እና በደቡብ ምስራቅ ትግራይ የሚባሉና በቴምቢን አካባቢዎች ከፍተኛ ድርቅ እንደገባ መረጃው ነበረን። መንግስት ለምንድነው ሪፖርት የማያደርገው? ግዚያው አስተዳደሩ ለምንድነው ለዓለም ማህበረሰብ ሪፖርት የማያደርገው? ህዝቡ ረጂዎችና ደጋፊዎች እንዲያገኙ ጥሪ ለምንድነው የማያደርገው ብለን ብዙ የዛ ክልል ተወላጆች በተለያዩ ዲስከሽኖችና ውይይቶች እናነሳው ነበር። ዛሬ አፍጥጦ መጣ። ግዚያው አስተዳደሩ ያለው ችግር ትናንት ዲስክሎዝ አድርጓል። ዛሬ ደግሞ ፌደራል መንግስቱ ይህን የድርቅና የረሃብ ጉዳይ ፋቱ ሊቀበለው አልፈለገም። ሊቀበለው ያልፈለገው ሌላ አይደለም፣ የዲፕሎማቱ ገጽታው በጦርነቱ ያጣው ጦርነቱ ይዞበት የመጣ የተቀባይነት ችግር በዓለም ማህበረሰብ የፌደራል መንግስት ያጣውን ተቀባይነት የባሰ ተቀባይነት የሚያሳጣብኝ ጉዳይ ነው ብሎ ስላመነ ነው። ምናልባት ጠበቃ አበራ እዚህ ላይ ግራና ቀኝ አይተው ፍርድ ለመስጠት ለሚፈልግ ኢትዮጵያዊ እንግዲህ የሁለቱንም ወገን ሰምቷል። የፌደራል መንግስቱን ዛሬ ሰምቷል፣ ሰሞኑን የትግራይ ጊዜያዊ አስተዳደር የገለጸውንም ሰምቷል። እናንተ መሬት ላይ ያለውን ነገር ለየትኛውም ሳታዳሉ መሬት ላይ ያለውን እውነት ብቻ ለመናገር ነው እየተንቀሳቀሳችሁ ያላችሁት። ስለዚህ አሁን ባለው ሁኔታ ትክክለኛውን እየነገረን ያለው የፌዴራሉ መንግስት ነው ወይስ የትግራይ ጊዜያዊ አስተዳደር ነው? ይሄ ትክክለኛው እየነገረን ያለው ጊዜያዊ አስተዳደሩ ነው። ይሄ ጊዜያዊ አስተዳደሩ ስለነገረን ሳይሆን በተጨባጭ በቅርብ ርቀት የምናውቀው ሁኔታ ነው። ትግራይ አደጋ ውስጥ ነው ያለው። ጦርነቱ ብቻ ሳይሆን ተፈጥሮም አደጋ ይዞ መጥቷልና በሪፖርት ደረጃ ትክክለኛነቱ የጊዜያዊ አስተዳደሩ ነው። ይሄ ምንም ፋክት ነው፣ ኦን ግራውንድ ነው። ምንም የሚካድ አይደለም ይሄ ነገር። እንግዲህ ለምንድን ነው ይሄንን መንግስት በዚህ ደረጃ መደበቅ የፈለገው? እንግዲህ በቅርቡም የአደጋ ስጋትና ስራ አመራር ኮሚሽን በድርቅ ኢትዮጵያ ውስጥ የሞተ አንድም ሰው የለም የሚል መግለጫ ነው ያወጣው። ያንን ተከትሎ አሁን የኮሚኒኬሽን መስሪያ ቤቱ መግለጫ ወደ ፖለቲካ ጉዳዮች አምርቶ ህወሓቶች በር ዘግታችሁ ስብሰባ ላይ ይህን ሁሉ ቀናት ከምታሳልፉ 100,000 ሰው በአንድ ካምፕ ውስጥ በካምፖች ውስጥ አድርጋችሁ ከምትቀልቡ ለምን አትሰሩም አይነት በጣም አስገራሚ መልስ ነው ከፌዴራል መንግስቱ የተሰማው። ፍጥጫው የተካረረም በመሃላቸውም ሰፊ ልዩነት እንዳለም የሚያሳይ ነው። እንደው አበራም ምን ተረዳ? ምንድን ነው በፌዴራል መንግስቱ በኩል እንዲህ አይነት መግለጫ መስጠት ያስፈለገው? እንግዲህ ፌዴራል መንግስት እያለ ያለው ለዓለም ማህበረሰብ አገሪቱ በሰላማዊ መንገድ እያት እየተጓድጉ ነው፣ በሰላማዊ መንገድ እያት በማደርገው ጉዞ ደግሞ አመርቅ የሆነ ኢኮኖሚያዊ ድሎችን እያስመዘገብኩኝ ብሎ ራሱ በሪፖርቶችና በመግለጫዎችን እያስተዋወቀ ባለበት ሰዓት በትግራይ ክልል ድርቅ አለ፣ በአማራ ክልል ድርቅ አለ፣ በኦሮሚያ ክልል ድርቅ አለ ብለ ማስተዋወቅ እውነታው መናገር የእሱ ገጽታ ነው የሚያስጨንቀው ያለው። ፌዴራል መንግስት እየተጨነቀ ያለው እሱ በዓለም ገጽታ በዓለም ማህበረሰብ ያለው የገጽታ ጉዳይ ነው እንጂ ህዝቦቹ እየደረሳቸው ያላቸው በደል በድርቅ እየተሰቃዩ ያለው በድርቅ እያለ ያለው ህዝብ ዴንታው ጉዳይ አላረገም። ለዛ ነው ኃላፊነት የጎደለው ግብረ መልስ መስጠት የጀመረው። ጉዳዩ ካላመነበት እኮ ጉዳይ እንዲጠራ ኮሚቴ ከማቋቋም ግብረ ኃይል ከማቋቋም ውጭ ሌላ አማራጭ አልነበረውም ፌደራል መንግስት። ፌደራል መንግስት ግን ጉዳዩ በአካል የሚከታተሉ በቅርብ ርቀት የሚከታተሉ ጊዜያዊ አስተዳደር ህዝቡ እየሞተበት ያለው ጊዜያዊ አስተዳደር እየሞተብኝ ነው ትብብር አድርግልኝ ፌደራል መንግስት የዓለም ማህበረሰብ ትብብር ያድርግልኝ ብሎ ሪፖርትና መግለጫ ሲያወጣ ጉዳዩ ማጣራት ይችል ይሆናል ካላመነው። ከዛ ባለፈ ግን እንደዚህ አይነት ቀልድ አዘል ለህዝቦችን አለመቆርቆርን ለወገንን አለመቆርቆርን ለዜጎችን ዴንታቢስነትን በሚያመላክት መልክ ግብረ መልስ መስጠት እንዲሁም የሚታወቁ ሁኔታዎችን ስብሰባ ስለተደረገ ነው ድርቅ የመጣው ብለህ በጣም አደገኛ ለሆነ ሁኔታ አሳንሰህ ማየት ከዴንታቢስነት ለህዝቦችን ካለመጨነቅ የሚመነጭ የአመራር ስብስብ መኖርን ነው የሚያመላክተው። እንደው እናንተ መሬት ላይ ያለውን ሁኔታ እንደው በተወሰነ ደረጃ መመልከት ከተቻለ አበራ፣ እንግዲህ በትግራይ ጦርነቱም የፈጠረው መጠነ ሰፊ ተጽዕኖ አለ። በዚህ ላይ ተፈጥሮ በራሱ ድርቅና ያው ዝናብም አጠር አካባቢ ከመሆኑ ጋር ተያይዞ ምርትም አልተመረተም፣ የእርዳታ እህሉም በበቂ ሁኔታ እየገባ ስላልሆነም በትግራይ ከፍተኛ የራብ አደጋ ደርሷል። እንደው የክልሉ ጊዜያዊ አስተዳደር ከ77 ጋር የሚመጣጠን ብሎታል። ምናልባትም ሊከፋ ይችላል በዚሁ ከቀጠለ የሚልም አስተያየቶች እየሰማን ነው። እስቲ እንደው ትግራይ ውስጥ ሰው አልሞተም በራብ ያለበትን ሁኔታ እንደው በግልጽ ለዓለም ማህበረሰብ መግለጽ ትችላላችሁ? ምንም ጥያቄ የለው። ትግራይ ቆይቷል። እኔ ቅድም እንደገለጽኩልህ ጊዜያዊ አስተዳደሩ ሌት ነው። ጊዜያዊ አስተዳደር እኮ እየደገፍኩኝ አይደለም፣ እየወቀስኩት ነው እኮ። ችግሩ እዚህ ደረጃ ከመድረሱ በፊት ለዓለም ማህበረሰብ፣ ለኢትዮጵያ ማህበረሰብ እና ለቀጠናው ማህበረሰብ ዲስክሎዝ መደረግ መገለጽ ነበረበት። ትግራይ በአሁኑ ከ77 በላይ አደጋ ውስጥ አለ ስንል ብዙ ምልክቶች አሉ። አንድ፣ ዝናብ አልዘለመም። ሁለት፣ በጦርነት ቀጠና ላለፉት 3 ዓመት በጦርነት የነበረ ክልል ነው። ሶስት፣ አሁን አንበጣ ገብቷል። አራት፣ ደግሞ ከዚህ በፊት ህዝቡ ሊደርስለት የሚችሉ የረድኤት ተቃውሞ
ከተሞችን በስርቆትና በተለያዩ ምክንያቶች መርዳት አቁመዋል። እነዚህ ተደማምረው ክልሉ በጣም ተጨባጭ በሆነ የድርቅና የእልቂት ክልል ሆኗል። ለዚህ ደግሞ በማሳያነት ከተለያዩ አካባቢዎች በድርቅ ያለቁ ወገኖቻችን እኮ መረጃው ደርሶናል። እኛ እኮ እናወራው በርቀት ሳይሆን የተረዱ ሰዎች አሉ። የሞቱ ሰዎች እኮ በቁጥር ምናቀው በሰው ደረጃ ምናቃቸው ሰዎች እኮ በዚህ ድርቅ እንደሞቱ እኮ ማረጋገጫዎች አሉ። ስለዚህ ከሪፖርት አይደለም ይሄ የወሰድኩት እኔ መጀመሪያ ከእውቀቴ ነው የተጠቀምኩት። ግዜው አስተዳደሩ እንደውም ዘግይቶ ነው የመጣው። ያ ስንል ግን እዛ ያለው ግዜው አስተዳደር እዛ ያለው ህወሓት በትግራይ ክልል ለተፈጠረው ድርቅ አስተዋጽኦ የለውም ማለት አይደለም። ፌደራል መንግስት ማለት የሚገባው ግን መፍትሄ ላይ አተኩሮ የሌሎች ሰዎች አካላቶች ድርሻ ለችግሩ መፈጠር ድርሻ መገምገም ይችላል። በዚህ መልክ ግን የእንካስላንቲያ መግለጫ ማውጣት ግን ለትግራይ ህዝብ ያለው ንቀት በአጠቃላይ ኢትዮጵያን የሚያስተዳድር ኃይል ለወገኖቹ ያለው ተቆርቋሪነት ዝቅተኛነት የሚያሳይ ብቻ ሳይሆን ዴንታቢትነትም ነው የሚያሳየው ነው። ምናልባት የፖለቲካ ፍጥጫ ከጀርባ ይኖረው ይሆን? እንግዲህ የፌደራል መንግስቱ በአብይ አህመድ የሚመራው የብልጽግና መንግስትና ትግራይ ክልል ያለው የህወሓት ፓርቲ አለ። ምናልባት ፓርቲው አይደለም ክልሉን የሚመራው ጊዜያዊ አስተዳደሩ ነው። ነገር ግን አቶ ጌታቸው ረዳም በዚሁ የህወሓት ስብሰባ ላይ ረጅም ጊዜ ቆየ ስብሰባ ነው። ህወሓት እንደ ፓርቲ መቆምም እንዳልቻለ ጉባኤ እንደሚያስፈልገው ሰሞኑን አንድ ሪፖርት ወጥቷል። ችግሩ መፍታት እንዳልቻለም በጉባኤ ካልሆነ መፍታት እንደማይችል እየተጠቀሰ ይገኛል። ምናልባት ከዚህ ጀርባ የሁለቱ አካላት የፖለቲካ ፍጥጫ ይሆን የትግራይን ህዝብ ዋጋ እያስከፈለ ያለው? እሱ የራሱ አስተዋጽኦ አለው። መጀመሪያው የትግራይ ህዝብ ድርቅ ሲያጋጥመው ይሄ ለመጀመሪያ ጊዜ አይደለም። ከ77 በኋላ የዚህን ያህል ደረጃ ባይሆንም መለስተኛ የሆኑ ድርቆችና የተፈጥሮ አደጋ አጋጥሞት ነበር። በወቅቱ ግን ለህዝቡ የሚቆረቆር ተነጻጻሪ ስለ ህዝቡ የሚያወራ ፓርቲና ስርዓት ስለነበረ እንዲሁም እንደዚህ አይነት አስከፊ ጦርነት ውስጥ ሊከተው የሚችል ኃይል ባለመኖሩ ድርቁን ሲከሰት መቋቋም አለ። ድራውት ሁልጊዜ ሊከሰት ይላል። ድራውት መቋቋም ሳትችል ስትቀር ነው ረሃብ መጥቶ እልቂት የሚመጣው ፌመን የሚመጣው። ስለዚህ የፖለቲካ ሽኩቻው በተለይ የህወሓት ፖለቲካ አካሄድ ለትግራይ ህዝብ ለዚህ ደረጃ መውደቅ ቀጥተኛ አስተዋጽኦ አለው። እኔ እያልኩት ያለሁት ግን ያ ሽኩቻ ፋክትን ዲስቶርት በማድረግ ግን ሊሆን አይችልም። ጊዜው አስተዳደሩ የፖለቲካ ስሌት እየሰራ ከሆነ የፈጠረው ዳታ የለውም። በትግራይ አሁን ያጋጥሞት ያለው ችግር እውነተኛ ነው ግራውንድ ላይ ያለ ሊሆን ይችላል ነው። ያ ለሽኩቻ ተጠቅሞት ከሆነ ሌላ ጉዳይ ነው። ብልጽግና ወይ ደግሞ የፌዴራል መንግስት ግን ይሄ የተነሳው ለሽኩቻ ስለሆነ ብለህ መካድ አትችልም። እየሞት ላለ ህዝብ መካድ አትችልም። ሌላ መፍትሄ ነው የምታመጣው እንጂ መፍትሄው ለህዝቡ ደርሰህለት የትግራይን ህዝብ እንዲድን በማድረግ የአማራ ህዝብ እንዲድን በማድረግ የኦሮሞ ህዝብ እንዲድን በማድረግ ባሻገር የሚሰራ ፖለቲካ ሊኖር ይችላል እንጂ እያለቀም ቢሆን በመካድ የሚሰራ ፖለቲካ ግን የጭካኔ ፖለቲካ ነው። እያልን ያለው ይሄ ነው። የለም ብዬ ማረጋገጥ አልችልም። በመጨረሻ እንደው በትግራይ ስላለው አጠቃላይ የፖለቲካም የኢኮኖሚም የማህበራዊ ቀውሶች በተመለከተ ምን ማለት ይቻላል? መልእክትም ካለ ጥሩ መሳይ። እንግዲህ የኢትዮጵያ አሁን ያደረሰን ምስቅልቅል ተፈጥሮ ኋላ ነው የመጣው። የመጀመሪያው ምስቅልቅል የደረሰው ጦርነቱ ይዞት የመጣ መዘዝ ነው። በዚህ ጦርነት ደግሞ መጀመር ላይም ነገሮች በማባባስ ትልቅ አስተዋጽኦ ያደረጉ የፖለቲካ ኃይሎች ናቸው ብዬ አምናለሁ። ህዝቦች ተጣልተው አያውቁም፣ ተዋግተው አያውቁም። ስለዚህ በዚህ ምስቅልቅል በትግራይም ይሁን በአማራም ተያይዞ በኦሮሚያ ክልል ያሉት ምስቅልቅሎች ፖለቲካዊ ልዩነትን በኃይል ለመፍታት በተደረገው ጥረት የተፈጠሩ ናቸው። ስለዚህ ህወሓትም ይሁን ብልጽግናም ይሁን ሌሎች ኃይሎችም ቢሆኑ ልዩነታቸውን በሰላም መንገድ ለመፍታት ጥረት ካላረጉ እና ጦርነቱ ከቀጠለ ጦርነትን ተከትሎ የሚመጡ ተፈጥሯዊ ይሁን ሰው ሰራሽ ችግሮችን መቀጠላቸው አይቀርም። እንደዛ ከሆነ ደግሞ ህዝቦች ያልቃሉ፣ ኢኮኖሚ ይደቃል፣ መንግስቶችና ፖለቲካ ኃይሎችን እየተዳከሙ ሂደው ሀገሪቱ ወደማትወጣው አዘቅት ይዞት ሊሄዱ ይችላሉ። በሌላ አማርኛ ሀገር አልባ ሊያደርጉን ይችላሉ። ስለዚህ ጦርነቱ ቁመው ልዩነታችን ፖለቲካዊ ልዩነታችን በጠረጴዛ ዙሪያ መፍታት እስካልደን ጀመርን ድረስ የፖለቲካ ልዩነታችንን በጥይት እና በኃይል ለመፍታት በምናደርገው ጥረት ከተፈጥሮ ጋር ተቀላቅሎ ህዝባችን አሁንም ወደ አደጋ ሊጥለው ይችላል። የሀገራችን ህልውናም አጣብቂኝ ውስጥ ሊከት ስለሚችል ሁላችንም ቁመን ማሰብ መጀመር አለብን የሚል አመለካከት አለኝ። አንድ ሁለተኛ፣ እያንዳንዱ ፖለቲካዊ ጨዋታዎች የህዝቦች ደህንነት፣ የህዝቦችን እልቀት፣ የንብረትን ውድመትን በመካድ የሚደረግ ጨዋታ ፖለቲካ ሳይሆን ጭካኔ ነው። ስለዚህ ከእነዚህ ተግባራቶች ተቆጥበን ህዝባችን የምናድንበት ሀገራችን የምናሻግርበት ሁኔታ መፈጠር አለበት። ዜጎች፣ ንቁ ዜጎችን በሀገራቸው ጉዳይ መሳተፍ መቻል አለባቸው የሚል መልእክት ነው የማስተላልፈው። በጣም አመሰግናለሁ አበራ ንጉስ፣ ጠበቃና የህግ ባለሙያ። እግዜር ይስጥልኝ። እኔም እንዚህ ይርስትልኝ መሳይ።